ለአንጎቶ ጥማት ለነፍስ ወርካታ ቶፑዋ በተፈጥሮ የጠራ ለኔ ሱነ ወርካታዬ የነፍስ ህይወት ምንጫዬ ሙሃይ ድሮ ሴቶች አረኒ መልኪስጠኝ እንጂ ሙያ ከጎረቤት ማራለሁ ይሉ ነበር ባለ ማግኘት ዘመኑ ተቀይሯል አሁን እንደው አሪፍ የቤት ሰራተኛ ይስጠኝ እንጂ ባል ፌስቡክ ላይ ፈልጋለሁ ነው የሚባል እድሜ ለፎቶሾፕ መልክ ምን ያረጋል አሁን የሴት ልጅ ውበቷ ሙዬ የሴት ልጅ ውበቷ ደምግባቷ ምናምን አይደለም አሪፍ የቤት ሰራተኛ ማግኘቷ ነው አዎ ምክንያቱም ጨጓራው አካል ተቃጠለ ማዲያት ከየት ይመጣል አረለ አንጀቷ ካልጨሰ ሽበት ያለ ድምው ከየት ይመጣል በጣም ብዙ እናቶች እኮ አሁን የዘረዘሩት 100 ብር ከቤት ሰራተኛ በላይ ነው የሚበረክትላቸው በቀደም የአክስቴ ጎረቤት አለች አለሚቱ ትባላለችና እሷ ቤት አንድ ሰራተኛ እንዲመጣ ሻንጣዋን አየር ላይ መሬት ሳይነካ አስፈትሻ ተሰናብታ ሄደች እንዴ በዚህ ፍጥነት ምን ነው ሳትከተር ይመጣሽ ስትባል አረ እንኳን ቀረብኝ እንጂ አረ እንኳን ቀረብኝ ከነፍሴ አይበልጥብኝም ማለች ለምን እንዴ ፈርቼ ለነፍሴ ምን ነው ቤቱስ ምን እንዳላቸው ታቂያለሽ ሰዎቹ ምን እንዳላቸው ታቂያለሽ አራስ ልጅ እውነቷን እኮ ነው አራስ ልጅ በጣም ያስፈራል እናቱ ዞር ስትል ዘሎ ቢጠባትስ አስፈራ ያስፈራል በጣም አሁን የቤት ሰራተኛ የለም አባቴ ያላችሁ ጠበቃ አርጋችሁ ያዙ ዘንድሮ የቤት ሰራተኛ አይገኝም ከተገኘም ከተደወለልህ ሞባይልህን የሰረቀችው ልጅ ተይዛለች የተባለ ነው ይመስል ሄሎ በቃ ሰራተኛ ተገኝታለች ናናው ስርጅ ባ መጣው እንዳትሄድ መጣው እንደ ያዙልኝ ይወል መጣው ሌላ ሰው እንዳይወስዳት መጣው በደረተ ተሰበነው ከዛ ኢንተርቪው ታረጋለች አንተ አይደለም ኢንተርቪው ታረጋለች ስም ማን ነው ደምረው የተደመረ ስም ነው አያችሁ ከዘመኑ ጋር አስቀይረ ነው እንዴ ነው ድሮም ነበር ደምረው እና ሰራተኛ ስትገኝ ማለት ነው እሷ ነች አሁን ኢንተርቪው የምታረጋግ ትሄዳለ ፊለፊቷ ትቆማለ ጭራን ቆልፈንም ቆሞ እንደ ድሮ እንዲህ ምናምን የለም እንድች ብለ ነው አንገትህን ዝልስ አርገ ወደ ቀኝ አይቻለም ወደ ግራ እንድች እዚህ በቃ ዝም ብለሽ ሸሚዝህን እያፍተለተልክ እሺ ኦኬ ቴሌቪዥን አለ አዎ አለኝ ቴሌቪዥን አለኝ ለማለት አትቸኩል ስንት ኢንች ነው ያው 21 ኢንች ነው ሰው እኮ ከቀረጥ ነፃ 41 ኢንች ያስገባ ነው ሞታል እንዴ በቃ ያው ጊዜ ከሰጠሽኝ ቀይራለሁ እሺ ዲሽስ አለ አዎ ሱ አለኝ ለማለት አትቸኩል ፉል ኤችዲ ነው በቃ ያው እሱንም ጊዜ ከሰጠሽኝ ቀይራለሁ ኦኬ እሺ እንዳትዋሸኝ ባለቤት ጨቅጫቃ ነች ትንሽ እኔ ጨቅጫቃ ሰው ቤት አልገባም በቃ እሷንም ጊዜ ከሰጠሽኝ ትላለህ አይገኝማ ከየት ይምጣ በስንት መከራ የተገኘች የቤት ሰራተኛ ከምታመልጥ የአዲስ አበባ ሰው ኮንዶሚኒየም ለማግኘት እንደሚያደርገው ትፋታና ከቀጠርካት በኋላ ድጋሚ ትጋባለህ ማለት ነው ድሮኮ ሰራተኛ ደላላና ቀጣሪ ቆመው እንዴ አይተ ደላላው ማን እንደሆነ ታቃለ በቃ እንዴ አይተ ደላላው ያስተውቃል ለምን በጣም ስለሚያወራ አራፕ የሚያደርግ ነው ይመስለው ዘንድሮኮ ቆመው ስታያቸው ቀጣሪው ነው ደላላ የሚመስለው ቀጣሪው ነው ደላላ የሚመስለው ዘንድሮ እየውልሽኛ ቤቷ ሁለት ክፍል ነች ጻል ልጅ የለ ሰው አይበዛብን ጧት ወተን ማታን ምን ገባው እንደ ሰዋን እንጨቃጨቅ ሙቅ ሻወር መብትሽ ነው ሱቁ ደጃችን ነው ሪሞት አንቺ ነሽ ምትይው ስንት ንክፈል
በቃ እንደዛ ከሆነ እንግዲህ 2500 ከፈሉኝ። ኢንጂነር ነሽ እንዴ? እሱ እንደዛ ነው የሚከፈለው መንግስት ቤት። ምን ያርክ? አው ምንድነው የቤት ሰራተኛን እንደዚህ ውድ ያረገው ነገር ምንድነው ነው? እንዴ አስወደደው ምንድነው? አንድ ነገር ነው እሱ ምንድነው? ግፋችን። አው ግፋችን እኮ ነው። ግፋኛ እኮ ነን እንዴ? የቤት ሰራተኞቻችንን አሳቀን አሸማቀን። አንዳንዱ ግፈኛ ነው። የቤት ሰራተኛው ብርጭቆ ከሰበረች 10 ብር የገዛው ብርጭቆ ከሆነ 40 ብር ነው የሚቀበለው። 40 ብር እንደው ጌታዬ 400% 400 እጥፍ ማስከፈል ግፍ ነው አይደለም? እ? ግፍ ነው የኔ ጌታ ግፍ ነው። የኔ ወንድም እንደው 400% ማስከፈል ግፍ ነው አይደለም? ግፍ ነው ግፍ ነው አይደል? በዚህ አይነት ጉምሩክም ግፈኛ ነው ያልከኝ ነው? ስንት ጫዋ ምንም አታቀም የተባለች የቤት መቤት እኮ ጥፊ የምትለምደው የቤት ሰራተኛው አጉንጭ ላይ ነው። ሚስቱ ተማታለች ማለት ነው። እ? ቤተሰብ ተዛለው ጥፊው ተዛለው። ያኔ ያጮለቻት። እ? አንዳንድ የቤት መቤት ጣጥሽ አንድ ግሩ ካልሲ ይታል። አረትዬ ወቁ አርገሽዋል? አርገዋለሁ እንዴ? ጣጥሽ ለምን ሳልመታሽ አልነገርሽኝም? እንዴ ምን አይነት ግፍ ነው? እንዳልኳችሁ አንዳንዱ 10 ብር የገዛው ብርጭቆ ሲሰበር 40 ብር ይቆርጣል ከቤት ሰራተኛው ደሞዝ ላይና በዚህ የታወቀች አክስቴ ጎረቤት አለች፣ አለሚቱ ትባላለች። ወይዘሮ አለሚቱ ማለት ነው ደሞዝ ሲደርስ የሰራተኞቿ ደሞዝ ሲደርስ ላለ መክፈል ማታረገው ነገር የለም። ብርቄ እስኪ ዋስጪኝ ብላ ብርጭቆውን ተወረውራለች። ብርቄ ያንን ብርጭቆ ለመቀለብ አየር ላይ ፒተር ቼክ ነው የምትሆነው። ፒተር ቼክ በቃ ሹማይክል አይችላት ስትወረወር እንዲህ ዳመና ላይ በቃ ማለት። አንዳንዴ ደግሞ ልታዋጣውም ትችላለች። ብርቄ እስኪ ውሃ ብላ ብርጭቆ ከዛ ብርቄ ከሆነ አውሮፕላን ጎን እየበረረች ነው አየር ላይ። እማዬ እማዬ የኢትዮጵያ አየር መንገድና ብርቄ እና እትዬ አለሚቱ በነገራችን ላይ ለአዳማ ከነማ የሴቶች እግር ኳስ ቡድን በረኛ ታቀርባለች። እንዳልኳችሁ ነው የምታሰለጥናቸው። አሁን ስኳርና የቤት ሰራተኛ ከተማ ላይ የለም፣ ድንበር ላይ ነው የምታገኘው። ታሽጎ እየተሰደደ ማለት ነው በኮንቴነር ከተያዘ ነው። በጣም ብዙ ሰው ኢትዮጵያ ውስጥ ትራፊውን እያበላ ነው የቤት ሰራተኛውን የሚያስተዳድረው። ይሄን ታቃላችሁ? ይሄን ታቃላችሁ? አታታቅም? እ? አታቅም? ነገሩ እናንተ ቤት ምግብ አይተርፍም መሰለኝ። እና ምንድነው መሰላችሁ? በጣም ብዙ ሰው ትራፊውን ነው የሚያበላው። አንዱ እዚህ ከተማ ሰው ቤት ተቀጥራ መስራ ገርልፍሬንድ አለችው ከገጠር መጣ ነው። እሱም ከገጠር መጥቶ ነው። እሱ ደግሞ ድለላ ነው የሚሰራውና ማታ ማታ ቅባት ያፈሳል እየደወለ ይጀነጅናል። እንግዲህ ጀነጅን የራሳችን ሙድ አለን አይደል? አንዳንዱ ጋቢ ለብሶ ጨረቃ ላይ ነው፣ አንዳንዱ ብርድ ልብስ ለብሶ አልጋ ላይ ነው። እሱም ደወለ። ሄሎ አለሙ እንዴት ነሽ? ደግ ነኝ አለሁ። እንዴት ነው ራሽን በላሽ አለ ያቀረበላት ይመስል። ኧረ አልበልቼም። ዋ እስታሁን ምን ትጠብቂያለሽ? እንዲሁ ዝም ብለሽማ በይ አቅርበሽ እንዲሁ ጌቶች መች ተነሱ? እኔ ጌቶች ታይነሱ እንዴት ነው የምበላ? አንቺ ደግሞ እንዲው አረሸናቀጥ ብለሽ እንዲው ላስቲክ እንደበላች ጊደር አንጀትሽ እንዳይሳብ አንቺው። ጌቶች ታይነሱ ምን ያለ ብላ ዝም ብለሽ አንድ አራቱን እንጀራ አጥፈሻት ትይውም እንዴ? ንጡ እንጀራ ያቅርብ ያለ በላ ደነገጠች። ኋላ እጅባሻቸው ኖሯል እንዴ የሚያበሉሽ አንቺው? እሳ
አየ ከተማዘው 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 መኪና አደጋ ነሰው አለ ለከተማዘው ና ጓምላልዬ ናንቺው ቤቱ ና እንጀራ ነው ብለን ብንገዛላቸው ና ስራ ገኘን ብለን ብንገዛላቸው የጅባሽ ጣሉልን ውሻ መሰልናቸው። ይኸው እንግዲህ ይኸው ትሰምኛለሽ፣ ነገ ከዚያ ቤት ትወጫለሽ፣ ሂሳብሽን ይስሩልሽ፣ እናትሽ ታማለች፣ አከተመ፣ እኔ ሳውዲ ልግሻለሁ። ሄደች። ስማችን እንደ ስራችን ከፍ ያለ ነው። የዘመኑን የረቀቀ የማምረቻ ቴክኖሎጂዎችን በመጠቀም ባለ 350 ሚሊ ሊትር፣ ግማሽ ሊትር፣ 1 2 እና 20 ሊትር ምርቶችን በቶፕ 1 ቶፕ 2 ቶፕ 3 እና ተጨማሪ ፋብሪካዎችን በማምረት በስፋት መጥተናል። ቶፕ ውሃ የ2020 ሞዴል አውሮፓ ስሪት ማሽኖችን በማስተከል በሰዓት ከ126000 በላይ የውሃ ፕላስቲኮችን እናመርታለን። ወደ ሳውዲ አረቢያም ኤክስፖርት ጀምረናል። ለጥሬ ዕቃ ግብዓት የሚያስፈልጉትን ፕሪፎም እና ካፕ ማሽን፣ ሌብሊንግ ማሽን፣ ሽሪንክ ራፕ ማሽን፣ ፕላስቲክ ቦትል ክራሽ ማሽን፣ ጥቅም ላይ ያሉ ፕላስቲክ ጠርሙሶችን ቆና ሰባብሮ ለሌላ ጥቅም ላይ በመዋልና ኤክስፖርት በማድረግ ላይ እንገኛለን። በመላው ሀገሪቱ ምርታችንን ተደራሽ ለማድረግ ዝግጅቶቻችን በሙሉ ጨርሰን ወደ ምርት የገባን በመሆኑ ቀደም ብላችሁ ተመዝግባችሁ ስትጠብቁን የነበራችሁ እንዲሁም አብራችሁን ለመስራት የምትፈልጉ አዲስ ደንበኞችን ስንጋብዝ በደስታ ነው። ስልክ በ0983 83 1919 0901 17 17 17፣ ቦሌ ከኤድናሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንፃ አምስተኛ ፎቅ ላይ ብቅ ይበሉ። ቶፕን ማስመሰል እንጂ መሆን አይቻልም። ቶፕ ውሃ።